በአማራ ሕዝብ ላይ ተባብሶ የቀጠለውን የዘር ማጥፋት ጭፍጨፋ አስመልክቶ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸምና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም። በኦሮሚያ ክልል ላለፉት 4 ዓመታትና አሁንም የዘር ማጽዳት ወንጀል እንደቀጠለ ይገኛል። የዘር ማጥፋት ወንጀል አራማጁና የሽብርተኛው የኦነግ ሸኔ ሰራዊት ወይም የኦሮሞ ነፃ አውጪ ሰራዊት ከይፋዊና ህቡ አጋሮቹ ጋር በመተባበር እንዲሁም የመንግስትን ሀብትና መዋቅር በመጠቀም በአማራ ህዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል ያለ ተከላካይ አጠናክረው ቀጥለዋል። ይቅርታ። በብዙ ምዕራፍ በተከፈለው የዚህ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል ብዙዎቹ ህይወት፣ ንብረት፣ ሀብትና ንብረታቸውን አጥተዋል። ሆኖም የህዝብ ተወካዮች ምክር ቤት፣ የፌዴራልና የክልል መንግስታት በአማራ ህዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለል እና ወንጀሉን በስሙ ባለመጥራት በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም ለመከላከል እና ቀጣይነቱን ለመግታት የሚያስችል ስምምነትና ተግባራዊ እርምጃዎችን ለመውሰድ ፍቃደኛ ባለመሆን በዘር ማጥፋት ወንጀሉ በይፋና በህቡ ተሳትፎ እያደረጉ ያሉ ወንጀለኞች በህግ አግባብ እንዳይጠየቁ በማድረግ በአማራ ህዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል። ይህም ከመነሻችን ስንናገረው በነበረው የማታገያ ጥያቄያችን የሆነው መዋቅራዊና አማራ ጠልነት ተገልጦ የታየበት ነው። ለዚህም የህዝብ ተወካዮች ምክር ቤት የአንድ ደቂቃ የህልና ጸሎት ብቻ በመወሰን በህዝባችን ላይ ያለውን ንቀት አሳይቷል። የኦሮሚያ ክልላዊ መንግስት በክልሉ ጸጥታና ሰላም የማስፈን ትንሹን መንግስታዊ ግዴታ ባለመወጣቱና የዜጎችን በህይወት የመኖር ተፈጥሯዊ መብት ማስከበር ያልቻለና በመዋቅር ደረጃም ለዘር ጨፍጫፊ ቡድን ያለሰለሰ መረጃ የግብአትና የመዋቅር ድጋፍ በማድረጉ ተጠያቂ እንደሆኑ እናምናለን። ሰላምና ጸጥታ ማስፈን አለበት ብሎ በማመን የምርጫ ጊዜ ኮሽታ እንዳልተሰማ ማስታወስንም እንወዳለን። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ህዝቦች ወኪል ነኝ የሚለው የፌዴሬሽን ምክር ቤት በአማራ ህዝብ ላይ የተፈጸመውን የዘር ጭፍጨፋ የማይሰማው ሌላኛው የጭቆናና የዘር ማጥፋቱ ተባባሪ ተቋም ሆኖ በታሪክ ተመዝግቧል። የፌዴራል መንግስቱ መሰረታዊ ሰብአዊ መብቶች እንዲያስከብር የተጣለበትን ግዴታ ባለመወጣቱና በአማራው ላይ የተፈጸመውን የዘር ማጥፋት ዓለም አቀፍ ወንጀል መከላከል ባለመቻሉ ተጠያቂ ነው። መፍትሄዎች፣ አንደኛ፣ በወለጋና አካባቢው በህዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የጥቃቱ ሰለባና ተጋላጭ አማራዎች ራሳቸውን ለመከላከል ይረዳቸው ዘንድ በሚሊሻነት ተደራጅተው መሳሪያ እንዲታጠቁና በአካባቢው የሚሰራውን የጸጥታ ስራ በአጋዥነት አብረው እንዲከውኑ እንዲደረግ። የዘር ጭፍጨፋ እንዲፈጸም ቅስቀሳ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ የኦነግ የኦፌኮ አመራሮች የሐሰት መረጃ በማሰራጨት ወንጀሉ እንዲፈጸም ሲያነሳሱ እንደነበር ለአብነትም ጀዋር መሐመድን ጨምሮ ሌሎች የኦሮሞ ልሂቃንን የሚሉ ግለሰቦች የአማራ ክልል መንግስት ኃይሎች ወደ ኦሮሚያ ገብተዋል የሚል ሐሰተኛ መረጃ ሲያሰራጩ እንደነበር ለመጠቆም እንወዳለን። በዩጎዝላቪያ ሰርቦች በኮሶቮ ጦርነት እንደከፈቱት አማራው በኦሮሞ ላይ ጦርነት አውጇል የሚል ሐሰተኛና እጅግ አደገኛ ቅስቀሳ ማድረጋቸውን በሚዲያ ተከታትለናል። ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን። አራተኛ፣ ላለፉት 4 ዓመታት የተፈጸመውንና የቀጠለውን የዘር ማጽዳት ወንጀል በስሙ እንዲጠራና እውቅና እንዲያገኝ ወንጀሉን አጣርቶ መፍትሄ ይረዳ ዘንድ ብሔራዊ የሐዘን ቀንም እንዲታወጅ እንጠይቃለን። ከዚሁ ጋር ተያይዞ በተለይም ለህዝባችን የተከበረው የአማራ ህዝብ በእንዲህ አይነት አደገኛና የህዝባችንን ለከፍተኛ መከራና እርቂት ለዳረገ የዘር ማጥፋት ለታወጀበት በብዙ ቦታዎች ላይ
ሰርቶ በማደር የተንከራተተ የሚገኘው አርሶ አደሩና ተርታው ማህበረሰብ ህዝባችን ላይ እየደረሰ ያለው ወንጀል ለማስቆም እና ለአንዴና ለመጨረሻ ጊዜ እንዲህ አይነት ችግሮች እንዲቆሙ ለማድረግ ከመቼውም ጊዜ በበለጠ ሁኔታ አንድነቱን አጠናክሮ ሁሉም አማራ በያለበት ቦታ በየሙያውና በየችሎታው ይህንን አይነት አሰቃቂ ሀገራዊ ቀውስም ጭምር ማንኛውም አማራ ከሀገር ወዳድ ኢትዮጵያውያን ጋር በመሆን በትብብር ለማስቆም ሁሉም ኃላፊነቱን እንዲወጣ ጥሪያችን እናቀርባለን። ከዚህ ጋር ተያይዞ ለማስታወስ የምንወደው ባለፈው ዓመት ከስድስተኛው ሀገር አቀፍ ምርጫ ማግስት በሰኔ 29 እዚሁ አዲስ አበባ በራዲሰን ብሉ ሆቴል በሰጠነው መግለጫ የምርጫ ውጤትን መግለጽ እና በምርጫ ውጤቱ ሂደት ዙሪያ መወያየትን ሳንፈቅድ ሀገራችን ኢትዮጵያ ተደቅኖባት የነበረውን የብሔራዊ ደህንነት አደጋ በአንድነት በጋራ ተነስተን ተረባርበን ማቆም አለብን ስንል በመግለጫችን ከገለጥን በኋላ ባለፉት ተከታታይ ወራት ድርጅታችን የአማራ ብሔራዊ ንቅናቄ አብን በብሔራዊ ደህንነት ስጋት ላይ የተነሱትን አደጋዎች በመመከት ያለሰለሰ ጥረት ሲያደርግ ቆይቷል። ዛሬ በተመሳሳይ በዚህ መድረክና በመግለጫችን ልናሳስብ የምንወደው ይሄ የሀገራዊ የብሔራዊ ደህንነት ስጋት ዛሬም በተለያዩ መንገዶች እየቀጠለ መሆኑን ሳንዘነጋ፣ በልዩ ሁኔታ ግን በአማራ ሕዝብ ላይ የታዘዘውን የዘር ማጥፋት ወንጀል ማንኛውም ሀገር ወዳድ ኢትዮጵያዊ እንዲሁም በሁሉም ቦታ የምትገኙ አማራዎች ለአንዴና ለመጨረሻ ጊዜ ተረባርበን እንድናቆምና ይህንን ትግልም እንደተለመደው ድርጅታችን የአማራ ብሔራዊ ንቅናቄ አብን ከፊት ሆኖ በመምራት እንቅስቃሴ እንደሚያደርግ ለማሳሰብ እንወዳለን። በተጨማሪም በሚቀጥለው ሳምንት ሐሙስ ይህንን በተከታታይነት እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም እንዲሁም ይህ ታስቦ እንዲሁን በድርጅታችን በኩል በሁሉም አካባቢዎች የሚገኙ መዋቅራችን ዕለቱን በማሰብ የሐዘን ቀን ሆኖ በየአካባቢያችን የተለያዩ ስነ ስርዓቶችን በማክበር ጥቁር በመልበስ ሻማ በማብራት እንዲሁም የቻሉ መዋቅሮቻችን እና በቀጣይ የሚሰሩ ስራዎች እንዳሉ ሆኖ የተለያዩ የምክክርና የውይይት መድረኮችም ጭምር የተዘጋጁ በእኛም በኩል ብሔራዊ ስራ አስፈጻሚውና የድርጅቱ ከፍተኛ አመራሮች በተገኙበት እዚሁ በአዲስ አበባ በቀጣይ ሐሙስ ይህንን የወገኖቻችን እልቂት የምናስብበት የፓናል ውይይትና የሻማ ማብራት ስነስርዓት የምናከናውን ይሆናል። ከዚህ በተጨማሪም ይህንን ችግር ከመሰረቱ ለማስቀረት በማንኛውም ወይም በየደረጃው የሚገኙትን ከፍተኛ የመንግስት የስራ ኃላፊዎች በተለይም ደግሞ የክልል መንግስታትን ድርጅታችን ኦፊሻሊ በይፋ ውይይት ለማድረግ እና አስፈላጊውን እገዛ አድርገን የወገኖቻችን ሞት ለማስቀረት በሚደረገው ጥረት ላይ አጋዥ መሆን ስለምንፈልግ ከዚህ ወንጀል ነፃ የሆኑትን እና ይህ ችግር እንዲቆም የሚፈልጉትን የመንግስት ከፍተኛ የስራ ኃላፊዎችን በይፋ ውይይት ለማድረግ ጥሪ እያደረግን በዚህ አጋጣሚ እኛም በድርጅት መስመሮች በተቋም መስመሮች ይህንን ጥሪ ያስተላለፍን ሲሆን በቀጣይ ጊዜያትም አብን ከሚያደርጋቸው ተግባራዊ እንቅስቃሴዎች መካከል አንደኛው ከእነዚህ የሚመለከታቸው ባለድርሻ አካላት ጋር የሚደረግ ውይይት ይሆናል ማለት ነው።